ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك فكرنا قاقجا الزقاج محبوبا من تابوها كفل أساسوست يتدار ما طافج عاكمان كبالش بيل سوكت غار تسماري بغابي تشاهيو توست كمي كساتو تشنكو چاندو ببال بيت سوكت نابا ميستمك هاكل مي فتر على مقوابات عندان دسي توش كبالا چو انات اهتنا واندمو چغار ترو غرين نتعين ورا چو كبال بيت سوكت غار يما تسما ما ميست مورو بمورو يبالوان تكورت يسوان بيتشال ما ترك سلمت موكر بالي لو كرتو للناتو انقوا تكرت ميسات قد كيزين يهطال النات دقمو يلجاچونا يميستو عزاج مون يفلقال لجاچون كزي هيچ ميستو بمالاقق ارسون مولو بمولو يميتازز ليلا ميست اندي اغبا يميچلوتن كل يادرقالو برسوا لاي وشت ليفطرو يشلالو ويم سهتت مفلقن يجمرالو يه عينتو هريتا لجكجكنا لتلاچا برن يكفتال ሁሉም አንድ ቤት ውስጥ የሚኖሩ ከሆነ ደግሞ ችግሩ የበለጠ አሳሳቢ ይሆናል። ችግሩ የሚፈጠረው በሁለቱ ሴቶች መካከል ቢሆንም ተጠቂ የሚሆነው ግን ወንዱ ነው። ከመሃል ሆኖ አጣብቂኝ ውስጥ ይገባል። ሚስት ማንንም ሰው ጣልቃ ሳይገባባት በነጻነት መኖር ትፈልጋለች። እሱም የእሷን የህይወት አጋሩን ፍላጎት ለማሟላትና የትዳር ህይወቱን ማሳመር እንዳለበት ያስባል። በሌላ በኩል ደግሞ የወላጅ እናቱን ለፍቶ ያሳደጉትን ቤተሰቦቹን በደከሙ ጊዜ የሱን ድጋፍ እንደሚሹና እነርሱን ችላ ማለት አግባብ እንዳልሆነ ይረዳል። ከዚህም በላይ አሁንም ቢሆን አንድ ችግር ቢገጥሙ ከቤተሰቦቹ በላይ ቀድሞ ይደርስለት የሚችል ማንም የለም። ከየትኛው መሆን እንዳለበት ለመምረጥ ይቸገራል። ምንም እንኳን ከባድ ቢሆንም ከሁለቱም ጋር ተስማምቶ መኖር ይጣበቀበታል። ይሄንን ችግር ለማቃለል ብቻኛው መፍትሄው በሚስት እጅ ላይ ነው ያለው። ሚስት በልህና አስተዋይ መሆን ይኖርባታል። አማቷን የምታከብር ምክራቸውን የምትቀበልና ለራሳቸው ታዛዥ ከሆነች አይጠሏትም። እንደውም የርሷ ትልቅ አጋዥ ይሆናሉ። በመሆኑም ባሏም እፎይታ ያገኛል። አንድ ሰው በራስ ወዳድነትና ክትርነት ሰውን ከማራቅ ይልቅ መልካም ባህሪና ትህትናን በማሳየት ብዙ ነገርን ያተርፋል። በህይወት ውጣ ውረድ ውስጥ ሰው የሌሎችን እገዛ የሚፈልግበት ወቅት ይኖራል። በተቸገራችሁበትና ሌላው ሰው ፊት በሚነሳችሁ ወቅት ያንቺና የባልሽ ዘመዶች ናቸው በፍጥነት ደርሰው አለን አይዟችሁ የሚሏችሁ። ታዲያ እነዚህን ሰዎች በመልካም ስነ ምግባር ቀርቦ ከነርሱ ጋር ጠው ግንኙነት መፍጠርስ ምን ይወዳል? ከቤተሰብ ተራርቆ ከባዕድ ጋር ጠው ግንኙነት መፍጠርስ ምን ጥቅም አለው? በአብዛኛው ችግር በሚገጠም ጊዜ የልብ ጓደኞች የሚባሉት ሳይቀሩ ይርቃሉ። ቤተሰብ ግን ሁሌም ከጎን ይቆማል። ምክንያቱም በሁለት ዘመዳሞች መካከል ያለው ስጋዊ ቅርበት ስጋዊ ቁርኝት በቀላሉ ሊፋቅ የሚችል አይደለም። ዘመዶች ስጋህን ቢበሉት እንኳን አጥንትህን አይወረወሩትም የሚባል አባባል ይህን የሚያጠናክር ነው። አሊ ረዲየላሁ ዐንሁ አንድ ሰው ያለ ዘመዶቹ መኖር አይችልም የፈለገውን ያህል ሀብትና ልጅ ቢኖረውም ብለዋል። የዘመድ እገዛ አስፈላጊ ነው። በችግር ጊዜ ፈጥኖ ደራሽ ዘመድ ነው። ከቤተሰቦቹ የራቀ ሰው ብዙ ነገሮችን ያጣል። እመቤት ሆይ ለባለሽና ለራስሽ ምቾት ስጪ። እንዲሁም ወዳጅና ዘመድ ማብዛት ከፈለግሽ
ከባለቤትሽ ቤተሰቦች ጋር ተስማሚ። ራስ ወዳድና ግትራት ሆኚ ብልሁኚ ከነርሱ ጋር በመናቆር ባለቤትሽን ችግር ውስጥ አታስገቢው። በአላህም ሆነ በሰዎች ተቀባይነት ይኖርሽ ዘንድ ታጋሽና መስዋዕትነት ከፋይ ሆኚ። የተዳር ማጣፈጫ ቀመን ለአባወራው ላሉባልታ ወሬዎችና ትችቶች ቦታ ተስጥ። አንዳንድ ሰዎች ስለ ሌሎች ሰዎች ሆነ ያልሆነን የማውራት ልምድ አላቸው። ይህ መጥፎ ባህሪ በጓደኞችና በቤተሰቦች መካከል ጥላቻን ይፈጥራል። የትዳር መፍረስን ያስከትላል፣ ነፍስ ያጋድላል፣ ለቀናት ጥላቻ፣ በቀላ ወዘተ ምክንያት ይሆናል። እኩይ ፍላጎታቸውን ለማሟላት የሌሎችን ትኩረት ለመሳብ ወይም ደግሞ ለሌሎች ተቆርቋሪ ለመምሰል አሉባልታ ወሬዎችን በማምጣት የሰዎችን ስም ያጠፋሉ። ይህ ነገር በጎ ከመሰብ የሚፈጸምበት ጊዜ በጣም አናሳ ነው። ስለዚህ ብልጥና ጎበዝ ወንድ ለእንዲህ አይነት ወሬ ቦታ አይሰጥም። በሰማው ነገር ከመታለሉና ተጽኖ ውስጥ ከመወደቁ በፊት የወሬውን እውነታነት መፈተሽ ይኖርበታል። በተለይ እናቶቻቸው እህቶቻቸውና ወንድሞቻቸው ብዙ ጊዜ ከሚስታቸው ጋር ጥሩ ግንኙነት እንደማይኖራቸው ወንዶች ልብ ሊሉ ይገባል። አንዳንድ ሰዎች ስለ ሌሎች ሰዎች ሆነ ያልሆነውን የማውራት ልምድ አላቸው። ይህ መጥፎ ባህሪ በጓደኞችና በቤተሰቦች መካከል ጥላቻን ይፈጥራል፣ የትዳር መፍረስን ያስከትላል፣ ነፍስ ያጋድላል፣ ለቅናት ጥላቻ፣ ብቀላ ወዘተ ምክንያት ይሆናል። አንድ ወንድ ከጋብቻ በፊት ብዙ ጊዜዎችን ከወላጆቹ ጋር ያሳልፋል። እርሱን ለማሳደግ ብዙ ውጣ ውረድ ያሳለፉ ወላጆቹ እድሜያቸው በገፋ ጊዜ አጋዥ እንዲሆናቸው ይፈልጋሉ። ልጃቸውን ድረው ለብቻው እንዲኖር ነፃነት ከሰጡት በኋላ እንኳ ለነርሱ ምኞትና ፍላጎት ተገዥ እንዲሆን ይፈልጋሉ። ከሚስቱ ይልቅ ለነርሱ ትኩረት እንዲሰጥ ይሻሉ። ነገር ግን በተጨባጭ ሲታይ ወንድ የትዳር ህይወት በሚጀምርበት ጊዜ ለአዲሱ ቤተሰቡና ሚስቱ ደህንነት ነው ከፍተኛ ጥረት የሚያደርገው። ለቤተሰቡ ይሰጥ የነበረውን ፍቅር ለሚስቱ ይሰጣል። ተግባሩም ከሚስቱ ፍላጎት አንጻር ይወሰናል። በዚህ ወቅት ከቤተሰቦቹ ጋር ያለው ግንኙነት እየላላ ይሄዳል። በዚህ ነገር በተለይ እናትና እህቶቹ በጣም ይበሳጫሉ። አዲሷ ሙሽራ ልጃቸውን ከነርሱ ለመለየት የመጣች ሰይጣን አድርገው ይቆጥሯታል። እናቶች አንዳንድ ጊዜ ይህንን ስጋት ለመቅረፍ የተለያዩ ዘዴዎችን በመጠቀም ልጃቸው ለሚስቱ ያለውን ፍቅር መቀነስ እንዳለባቸው ያስባሉ። በዚህ መሰረትም የእሷን ጉድለቶች መፈለግ፣ ስለ እሷ ውሸት መንዛት፣ ስሟን ማጥፋት ወዘተ ይጀምራሉ። ባል በቀላሉ ወሬ የሚቀበል ከሆነ በተለይ በእናቱ ወሬ ተጽዕኖ ውስጥ ይወድቃል። ከሚስቱ ጋር ያለው ግንኙነት ይበላሻል። ሚስቱን መጨቅጨቅና ስህተቷን መፈለግ ይጀምራል። በየአጋጣሚው ሁሉ ያንቋሽሻታል። በመጨረሻም የጥንዶቹ የትዳር ህይወት ይቃወሳል። በዚህ ወቅት ሚስት ራሷን እንደ ማጥፋት ያሉ መጥፎ እርምጃዎችን ልትወስድ ትችላለች። አንዲት አዲስ ሙሽራ በትዳረች በሳምንቷ ቆረጥራጭ ብረቶችን ትውጣለች። በቀዶ ጥገና ብረቶቹ ከወጡላት በኋላ ሆስፒታል ውስጥ የሚከተለውን ተናግራለች። በቅርቡ አገባሁ። ወደ ባለቤት ስገባ እንደ ማንኛውም ሙሽራ ደስታዬ ወደር አልነበረውም። ነገር ግን ከጥቂት ቀናት በኋላ ባለቤቴና እህቱ በሆነ ባልሆነው ይጨቀጭቁኝ ጀመር። ሁኔታቸው ሕይወት አስቸጋሪ እንድትሆንብኝ አደረገኝ። በመጨረሻም ራሴን ለማጥፋት በመወሰን ብረቶቹን ዋጥኩ ብላለች። አንዲት በባሏ ወንድሞች ትችት የተማረረች ሴት ራሷን በእሳት በማቃጠል ገድላለች። የባሏ እናት መጥፎ ባህሪ ያማረራት ሌላ ሴት ደግሞ ራሷን እንደዚሁ አጥፍታለች። ስለዚህ የባል ቤተሰብ ትችት፣ መጥፎ አመለካከትና ስም ማጥፋት በጣም አደገኛ ነገሮች በመሆናቸው ወንድ ጥንቃቄ ማድረግ ይኖርበታል። በእርግጥ ሰዎች በተለይ ደግሞ ወላጆች ስለ አንድ ነገር በሚያወሩበት ጊዜ አታውሩ ብሎ ማስቆም አስቸጋሪ ነው። ነገር ግን ይህን መሰሉን ወሬ በሚጀምሩበት ጊዜ በተቻለ መጠን
ሌላ ራስ እየፈጠሩ ወደ ሌላ አጀንዳ ማስቀየስ ይቻላል። በሚስቱ ላይ ትችት የሚያቀርቡበት ከተቆርቋሪነትና ጥሩ ከመሐሰብ ሳይሆን ከቅናት ጥላቻና ራስ ወዳድነት መሆኑን ልብ ሊል ይገባዋል። ሚስት ትኩረትን ሁሉ ወደ እርሷ ስለምትስብ በእርሷ ላይ የጥላቻ ስሜት ያድርባቸውና ይህን ፍቅር ለመቀነስ ሲሉ የሚጠቀሟቸው ዘዴዎች ናቸው። ይቀጥላል።